ሰላም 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 በመላው ዓለም እንዲሁም በኢትዮጵያ በመድራችን ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ለጌታችን ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር አምላክ ይባርክ። ይህ በተለያየ ጊዜ በቀጥታ የሚቀርብ የፓርትነሮች ወይም ደግሞ የአጋሮች ፕሮግራም እንደሆነ ሁላችሁም ታውቃላችሁ። በዚህ በቀጥታ ስርጭት በአኖይንቲንግ ቲቪ ቻናል፣ በዩቲዩብ፣ በፌስቡክ፣ በተለያየ ሶሻል ሚዲያዎች እንዲሁም ደግሞ በአኖይንቲንግ ቲቪ ቻናል ቀጥታ ይህን ፕሮግራም የምትመለከቱ ሁላችሁንም በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። በቅድሚያ እንግዲህ ባለፈው ጊዜ የተላለፈ የዚህ የብሌሲንግ ወይም ደግሞ የበረከት ፕሮግራም እንደነበረ ታውቃላችሁ። ብዙዎቻችሁ ዘሮቻችሁን ይዛችሁ ምክንያቱም በ400 ቁጥር ላይ የተነገረውን የትንቢት ሐሳብ አምናችሁ 400 ብራችሁን በፖስታ ይዛችሁ በቀጥታ ስርጭት አብራችሁን ከጸለያችሁ በኋላ ዘሮቻችሁን የዘራችሁ ሰዎች ሁላችሁም እንኳን ጌታ ኢየሱስ ክርስቶስ ረዳችሁ። በጣም ብዙ ሺህ ምስክርነት በኢሜል በስልክ እንዲሁም ደግሞ በአካል መጥተው እዚህ ድረስ የመሰከሩ ሰዎችን አይቻለሁ። በዚህ እግዚአብሔርን አመስግኛለሁ። እግዚአብሔር አምላክ ስሙ ይባረክ። ይህ በእምነታችሁ ልክ የእግዚአብሔር ሰው የሚናገረውን ነገር ወይም በእግዚአብሔር ሰው የመጣውን መልእክት አምናችሁ ከእግዚአብሔር ሥራ ጎን ለመቆም የዘራችሁት ዘር እንዴት ሰማይ እንዳስከፈተላችሁ፣ እንዴት የምድርን በረከት እንዳሳጨዳችሁ የብዙዎቻችሁ ወይም የብዙ ሺዎች ሰዎች ምስክርነት እንደሆነ ሁላችሁም ታውቃላችሁ። ዛሬም በቀጥታ ስርጭት ዘሮቻችሁን አዘጋጅታችሁ ሁልጊዜ እንደምናደርገው ሁላችሁም በእግዚአብሔር ፊት ይህንን በ400 ቁጥር ላይ የያዛችሁትን ዘር በፖስታ ይዛችሁ አስቀምጡ። ከዛ በእጆቻችሁ የያዛችሁትን ዘር ፊት ለፊት እንደኔ ታስቀምጣላችሁ። ከዛ መልእክቱን ከሰማችሁ በኋላ ከዚህ ከሰማችሁት መልእክት ጋር በዘራችሁ ትገናኛላችሁ። ይሄንን ዘር የሚዘራ ሰው ወዲያው ልክ በዚህ ምሽት እንደዘራችሁ በዚህ ምሽት ይዛችሁ ያዘጋጃችሁትን ዘር ነገ በማለዳ ሄዳችሁ በስክሪኑ ስር በምታዩት የባንክ ቤት ቁጥር ሄዳችሁ በቤተ ክርስቲያኒቱ አካውንት ስታስገቡ ያስገባችሁበት ቅጽበት ላይ የሚሆን ትልልቅ ተአምራት አለ። እሱን ከመልእክቴ ጋር አብሬ ነግራችኋለሁ። እናንተ ግን ተዘጋጁ። እግዚአብሔር አምላክ ይባርክ። የታመማችሁ ፈጽሞ የምትፈወሱበት፣ የተቸገራችሁ እግዚአብሔር አምላክ ቀንበር ያለባችሁ ቀንበራችሁ የሚሰበርበት፣ ታሪካችሁ የሚቀየርበት፣ እንደገና ከፍ የምትሉበት፣ ወደ ከፍታ የምትወጡበት፣ ሰማይን የምታስከፍቱበት፣ በዘራችሁ የሚሆን በረከት የምታጭዱበት ምሽት ነው ይሄ ምሽት። ስለዚህ ሁላችሁም አሳስባችኋለሁ፣ ይሄ ቀን እንዳያመልጣችሁ። እግዚአብሔር አምላክ ተአምራት የሚያደርግበት ቀን ነው። ታያላችሁ። እግዚአብሔር የተናገረኝንም ነገር ነግራችኋለሁ። እንግዲህ የመልእክቴን ርዕስ ተናግሬ በቀጥታ ወደ ፕሮግራሙ ነው የማልፈው። እኔ ግን ከመጀመሬ በፊት እጆቻችሁን ሁላችሁም ዘርግታችሁ አብራችሁ እንድትጸልዩ ፈልጋለሁ። እግዚአብሔር አምላክ ሆይ በዚህ ሰዓት ዘራቸውን አዘጋጅተው በቀጥታ ስርጭት ህመማቸውን፣ ጥያቄያቸውን፣ ማንኛውንም ቀንበር በፊትህ ለሚያቀርቡ ወንድሞችና እህቶች በሩቅ ቢሆን በቅርብ ወዲያው ፍጥነት ያለው ኢንስታንት አንሰር ወይም ቅጽበታዊ መልስ በህይወታቸው ላይ ስለምታመጣ በዚህ ዘር ደግሞ ሰማይ ስለሚከፈት አመሰግንሃለሁ። የጨለማ ኃይል ይታሰር፣ አይምሯቸውን ከፈተላቸው ተብሎ እንደተጻፈ የሚያስተውሉበት ማይንድ እንዲሰጣቸው አይምሯቸው እንዲከፈት በኢየሱስ ስም ጸልያለሁ። ጊዜውን ሰዓቱን ሁሉ ተረከብ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይህንን ጸሎት ከጸለይን በቀጥታ ሁላችሁም ቅድም እንዳልኳችሁ ዘሮቻችሁን አዘጋጁ። በዚህ በአኖይንቲንግ ቲቪ ቻናል አገልግሎት ልባችሁ የተነካ ከዚህ ቅባት ጋር የተገናኙ
አብሮ የሚፈሱ በዚያ አገልግሎት ደስ የተሰኙ ሰዎች ዛሬም በደስታ ከኔ ጋር ይሄን ፕሮግራም ይካፈላሉ። አሁን እየጸለይኩ ብዙ የሚፈታ ነገር አለ። አጋንንቶች ይመታሉ፣ እርኩሳን አይዞች ይወድቃሉ። የእግዚአብሔር ልጅ ኢየሱስ ክርስቶስ ፈውስ ይፈውሳቸዋል። ታሪካችሁ ይቀየራል። something expect የምታደርጉ የሆነ የምትጠብቁት ነገር ካለ እግዚአብሔር በጆቻችሁ ላይ ያመጣል። ጌታ ኢየሱስ ይባርካችሁ። ርእስ ለምትይዙ ሰዎች የሰራብታዋ የእምነት ሴት ብላችሁ ልትይዙ ትችላላችሁ። የሰራብታዋ የእምነት ሴት። ይህንን ሐሳብ ከመናገሬ በፊት ጥቂት ስለ ዘር መናገር እፈልጋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ወገኖቼ እግዚአብሔር አምላክ የሚታየውንና የማይታየውን ፈጠረ ይላል። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር በዚህ ምድር የሚታየውን ወይም ምድር የሚባለውን እንደገናም ደግሞ ከምድር ጋራ የሚመሳሰሉ ብዙ ፕላኔቶችን ሰማያትን የውሃውን ክፍል እንደፈጠረ ይነግረናል። በተለይ በምድር ምድርን ሲፈጥርና በምድር ያሉትን ሁሉ ሲፈጥራቸው እግዚአብሔር ምድር ለሚባለው ለዚህ ዓለም ያስቀመጠው አንድ ህግ አለ። ይሄ ህግ እግዚአብሔር በመጀመሪያ አስቦ የሰራው ህግ ነው። በዚህ ህግ የሚመላለስ ሁሉ እንደ ህጉ ልማድ በህይወቱ የሚያስፈልገው ነገር ሁሉ ይሆናል። ምንድነው የዚህ የምድር ህግ ብላችሁ ካላችሁ የዚች የምድር ህግ የዘር ህግ ነው። በዚህ በመንኖርበት ፍጥረታዊ ዓለም ላይ እግዚአብሔር አንድ ግልጽ ህግ አስቀምጧል። ያ ህግ የዘር ህግ ነው። ይህንንም የእግዚአብሔር ቃል ሲናገር በዘፍጥረት ምዕራፍ 8 ቁጥር 22 ላይ እንደዚህ ይላል፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም ይላል። በተለይ ዛሬ ይህንን ፕሮግራም ወይም ይህንን ጊዜ እግዚአብሔር እንደላከኝ ወደ እናንተ ፕሮግራሙን ይዤ ስመጣ እግዚአብሔር የተናገረኝ ሐሳብ አለ። በዛ ሐሳብ ላይ ብቻ ስለማተኩር ከዚህ ከምዕራፍ 8 ቁጥር 22 ላይ የመጀመሪያውን አረፍተ ነገር ወስድና በዛ ሐሳብ ላይ የእግዚአብሔርን ሐሳብ ነግራችኋለሁ። በምድር ዘመን ሁሉ መዝራትና ማጨድ ብሎ ይናገራል። መዝራትና ማጨድ፣ እቺ ምድር የምትባለው ፕላኔት ወይም ምድር የምትባለው በእግዚአብሔር የተፈጠረችው ምድር የዘር ህግ ተቀምጦባታል። መዝራትና ማጨድ የማይቋረጡ ነገሮች እንደሆኑ የእግዚአብሔር ቃል ይናገራል። እንግዲህ አንድ በዚህ ምድር በሚባለው ዓለም የተፈጠረ ሰው ይዘራል፣ ደግሞ ያጭዳል። ከዚህ ቃል የምንሰማው ወይም ደግሞ ከዚህ ቃል እንደምንረዳው የሚዘሩ ሰዎች ሁሉ እንደሚያጭዱ ነው። ምድር ያልሰጣሃትን አታበቅልልህም። ይሄ የምድር ህግ ነው። ማንኛውም ነገር እንዲበዛ ወይም ደግሞ ሳይጠፋ በዚህ ምድር እንዲቀጥል የሚፈልግ ምንም ነገር ካለ መዘራት አለበት። መዘራትን ስናስብ መባዛት እንዳለ የእግዚአብሔር ቃል በግልጥ ይነግረናል። ስለዚህ ምድር የዘራህባት ነገር ካለ ታበቅላለች። የምትዘራው ነገር ከሌለ አታበቅልልህም። ካላበቀለችልህ በዘር ብዛት የሚገኘውን አጨዳ ወይም ሃርቨስት አትቀበልም። ካልዘራ የምትቀበለው ምንም ነገር የለም። አንዳንዶች ሰይጣን ዘግቶባቸዋል። ምክንያቱም ምድርን እግዚአብሔር በመዝራትና በማጨድ ሂደት ውስጥ እንዳስቀመጣት በመጀመሪያ እንደነገርኳችሁ በዘፍጥረት 8:22 ላይ እንደተነገረው አይነት ሐሳብ በምድር ላይ እንደተነገረ ይህም የእግዚአብሔር ቃል እንደሆነ አያስተውሉም። ሰይጣን ከአእምሯቸው ወስዷል። ሁል ጊዜ መቀበል ብቻ ነው የሚፈልጉት። ሁል ጊዜ ማጨድ ብቻ ነው የሚፈልጉት። ሁል ጊዜ መስፋት ብቻ ነው የሚፈልጉት። ነገር ግን ለመስፋት፣ ለማጨድ፣ ለመብዛት ወይም መከር ለመሰብሰብ እግዚአብሔር የማንረሳው ሕግ አስቀምጧል። ያም ሕግ የመዝራት ሕግ ነው። ኢየሱስ ክርስቶስ ሲያስተምር በሉቃስ ምዕራፍ 6 ቁጥር 38 ላይ አንድ አስደናቂ ነገር ነገረን። ይሄውም ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ
የተትረፈረፈም መልካምም መስፈሪያ በእቅፋችሁ ይሰጣችኋል ብሎ ስትሰጡ የሚሰጣችሁን ስትሰፍሩ የሚሰፈርላችሁን ነገር በሉቃስ ምዕራፍ 6 ቁጥር 38 ላይ ኢየሱስ ክርስቶስ እንደገና ሲናገር ታያላችሁ። አያችሁ ያልሰጠኸውን ነገር ያልዘራኸውን ነገር ያልታዘዝክና ያላደረከውን ነገር መሰብሰብ አታስብ። ይህ መንፈሳዊ እንደሆነ እንድታስቡ የእግዚአብሔርን ቃል ነው የምነግራችሁ። በገላትያ ምዕራፍ 6 ቁጥር 7 ላይ ደግሞ አትሳቱ ይላል። እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ብሎ ስለ ዘር ደግሞ ይነግረናል። የሚዘራውን ዘር ያጭደዋል። ሰይጣን በዚህ ዘር ህግ ውስጥ እግዚአብሔርን በመስማት ስትመላለሱ የምትቀበሉትንና የምታጭዱትን ጠንቅቆ ያውቀዋል። ስለዚህ ብዙ ነገር ወደ አይምሯችሁ ያመጣል፣ ብዙ ነገር ይመግባችኋል። ከዚህ የተነሳ ከዘር ትከለከላላችሁ። ስለዚህ ሁል ጊዜ በማጣትና በጭንቀት እንድትኖሩ ያደርጋችኋል። ሰይጣን ቬሪ ትሪኪ ነው። የሚጠቀመው ሁል ጊዜ የእግዚአብሔርን ቃል በተቃርኖ በማስደረግ መገለጥ ነው፣ ወይም ደግሞ የሚጠቀምባቸው መንገዶች እነኚህ ናቸው። ስለዚህ እንደነገርኳችሁ ይህ ምድር እየተዘራ የሚታጨድባት ሩቲን ያለባት ወይም ደግሞ ይሄ ዙር ያለባት ምድር ነች። ይህንን የረሳ ሰው የሚዘነጋ ሰው በፍጹም የማውራው ነገር አይገባውም። በዚህ ሰዓት የተቸገራችሁ ሰዎች አላችሁ፣ ድህነት የሰለቻችሁ ሰዎች አላችሁ፣ ስኬት ከቤታችሁ የተከለከለ ሰዎች አላችሁ፣ በብዙ ምጥና ጭንቀት ያላችሁ ሰዎች አላችሁ። ዛሬ እነግራችኋለሁ እንደ እግዚአብሔር ነቢይ ወደ ዘር ህግ እግዚአብሔር ወደ ተናገረው ሐሳብ ተመለሱ። ይሄንን መልእክት ሰምታችሁ በነገው ዕለት በምታደርጉት ዘር ወዲያውኑ ወሩ ሳያልቅ እግዚአብሔር አምላክ እጃችሁ ላይ የሚያስገባው ብዙ ምርኮ ብዙ ብዙ በረከት እንዳለ ተናግሮኛል። ይሄ ቃል እንዳያልፋችሁ በደንብ ተዘጋጅታችሁ እንድትሰሙ ወይም ተዘጋጅታችሁ ለቃሉ እንድትታዘዙ እፈልጋለሁ። ምክንያቱም ዘር ግዴታ የሚዘራ ሰው የሚታዘዝ ሰው ሊቀበለው የሚገባውን ነገር በመጽሐፍ ቃል ላይ ታላችሁ። ሞኞች እንድንሆን እግዚአብሔር አይፈልግም። በጣም ብዙ ሰዎች የተዘጋ ካምፓኒያቸው የተከፈተላቸው እንዲሁም ደግሞ ከማይታወቅ ሰው ካልተጠበቀ ሰው ብዙ የኢኮኖሚ መትረፍረፍ በሕይወታቸው መጥቶ የመሰከሩ ሰዎች አሉ። በጣም በሚያስደንቅ ሁኔታ ብዙ ደዌ ያለባቸው ሰዎች ደዌያቸው ተፈውሷል። ፕራክቲካል የተዘጉ ደጆች ተከፍቷል። አሁንም ዛሬ በጌታ በኢየሱስ ስም የተጨነቃችሁ ስላላችሁ አይደለም የምትዘሩት፣ ለመኖር እንዲኖራችሁ ነው የምትዘሩት። ስላላችሁ አይደለም የምታደርጉት፣ እንዲኖራችሁ ነው የምታደርጉት። እግዚአብሔር ይባረክ። አሁን ይህንን ዘር የምትዘሩት ስለሌላችሁ አይደለም፣ ወይም ደግሞ ስላላችሁም አይደለም። በመዝራት ውስጥ እግዚአብሔር በዚህ ምድር ላይ ያስቀመጠውን ሕግ በማመንና በማወቅ አሁን በእግዚአብሔር ሰው አፍ የሚነገረውን ቃል በማድረግ በሕይወታችሁ ላይ የሚመጣውን ትልልቅ በረከቶች በማመን ነው እንጂ የምትዘሩት ስለሌላችሁ ወይም ስላላችሁ አይደለም። እግዚአብሔር አምላክ ይባረክ። አንድ ሰው ዛሬ ታላቅ ነገር ይሆንለታል። ሌላው የዘር ሕግ ይህ አስፈላጊ ነገር ስለሆነ የምታደርጉትን በማስተዋል እንድታደርጉት በእምነት እንድታደርጉት ለመንገር ወይም ለማሳሰብ ነው ይህን የእግዚአብሔርን ቃል የምነግራችሁ። በሁለተኛ ቆሮንቶስ ለመቀበልና ለማጨድ የሚሆን መርህ አሁንም ስለ ዘር ይናገራል። ይኸውም ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከትም ደግሞ ያጭዳል ብሎ ይናገራል። አንድ ሰው የዘራው ዘር እንዳይመክንበት ወይም እንዳይደርቅበት ከፈለገ በደስታ መዝራት አለበት፣ በብዙ መዝራት አለበት። በሐዘን ከዘራችሁ ያለ እምነት ዘርታችኋል። ስለዚህ የምታጭዱት ነገር የለም። በደስታ አርጉት። በእምነት ዓለምና አስተሳሰብ ወይም በእምነት መርህ ውስጥ ሰው ሲዘራ በምስጋና በደስታ በእልልታ ዛሬ እንድትዘሩ ዘራችሁን እንድትለዩ እግዚአብሔር ይናገራል። ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔር ቃል ስለ
ዳዊት ስለተናገረው ሐሳብ ሲናገር በመዝሙር 67 ቁጥር 5 እና 6 ላይ እንዴት አድርጎ በመስጋና እንዴት አድርጎ በእልልታ እንዳደረገ ታያላችሁ። መዝሙር 67 6 እኔ አነብላችኋለሁ። ምድር ፍሬዋን ሰጠች እግዚአብሔር አምላካችንም ይባርከናልና እግዚአብሔር ይባርከናልና የምድር ዳርቻ ሁሉ ይፈሩታል። ሃሌሉያ። ቁጥር 6 ምድር ፍሬዋን ሰጠች እግዚአብሔር አምላካችንም ምን ይለናል? ይባርከናል። አሁን ለዘር የተዘጋጃችሁ እግዚአብሔር ፍት ይህንን ትንቢታዊ ቃል ሰምታችሁና አምናችሁ ለመዝራት የተዘጋጃችሁላችሁ ልክ ዳዊት እንደተናገረው ምድር ፍሬዋን ሰጠች ይያላችሁ እግዚአብሔርን እንድታመሰግኑ እግዚአብሔርም አምላካችን ይባርከናል ይያላችሁ በመስጋና በደስታ እንድታደርጉ እግዚአብሔር አምላክ በዚህ ቃል ያሳስባችኋል። ያለ ደስታ ያለ መስጋና የምታደርጉት ነገር ያለ እምነት አድርጋችኋልና አይበቅልላችሁ። ስለዚህ ይሄንን ነገር ካሰባችሁ ወይም ካመናችሁ በቀጥታ አሁን ወደ መልእክቴ ገባለሁ። ስለ ዘር እግዚአብሔር የሚናገረውን ነገር የሚያደርግ ሰው ዛሬ በዚች ምሽት አነጋጋሪ የሆነ የሰማይ በረከት አነጋጋሪ የሆነ መለኮታዊ ፈውስና መለኮታዊ ጉብኝት በሕይወታችሁ ላይ በኢየሱስ ክርስቶስ ስም አሁን ይሆናል። ካመናችሁ አሜን በሉና ወሰዱ። ኢየሱስ ክርስቶስ የተባረከው። እንግዲህ በዚህ ቃል ላይ ስለ ስራብተዋ ሴት ከመናገሬ በፊት የእግዚአብሔር ቃል ሲናገር ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ እንደዚህ ይላል፣ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያትም እመኑ ነገሩም ይሰላላችኋል ይላል። መደበኛው ትርጉም። አዲሱ የመጽሐፍ ቅዱስ ትርጉም ደግሞ በነቢያትም እመኑ ነገሩ ይሳካላችኋል ነው የሚለው። በመጀመሪያ ይህንን ነገር ከማድረጋችሁ በፊት እግዚአብሔር በላከው አሁን በሚናገረው በእግዚአብሔር ሰው ወይም በእግዚአብሔር ነቢይ ማመን ያስፈልጋል፣ ይህንን ነገር ለመቀበል። ምክንያቱም እኔ እግዚአብሔር አምላክ የተናገረኝ ማንም ሰው አፍ ውስጥ የሌለ እግዚአብሔር በዚህ ዘር ምክንያት ብዙዎች ይባረካሉ ብዙዎች ይፈታሉ ብሎ የ400 ቁጥር ምስጢርን ነግሮኛል። በዚህ ቁጥር ላይ ኮኔክት የሚያርግ የሚገናኝ ሰው ሁሉ እግዚአብሔር አምላክ በብዙ ምርኮና በረከት ያወጣዋል ይባርከዋል፣ በሰማይ ጠል በምድር ስብ ያትረፈረፈዋል ብሎ እግዚአብሔር ተናግሮኛል። ክብር ሁሉ ለጌታ ይሁን። እንግዲህ ዘራችሁ የኮኔክሽን ፖይንታችሁ ነው። የእናንተ አሁን ያዛችሁት 400 ቁጥር ላይ የምትዘሩት ለዚህ አገልግሎት ወይም ለዚህ እግዚአብሔር ሥራ ሁሉ ጊዜ እንደ አጋር ለወንጌል ሥራ የምትዘሩት 400 ብር የእናንተ ኮኔክሽን ፖይንት ወይም ደግሞ የመገናኛ ነጥባችሁ ነው። እግዚአብሔር ይባረክ። ምክንያቱም በመጀመሪያ በእግዚአብሔር ነቢያት ማመን ኮኔክት የምታደርጉበትን ፕላትፎርም ወይም ደግሞ የምትገናኙበትን እግዚአብሔር ያዘጋጀውን በረከትና እግዚአብሔር ያዘጋጀውን ሰማያዊ በረከት ለመገናኘት የሚሆን ነጥብ ይሆናቸዋል። ስለዚህ በሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ በነቢያትም እመኑ ይሳካላቸዋል። ኤቭሪባዲ ይሄ ባይብል ነው የሚለው መጽሐፍ ነው የሚለው መጽሐፍ ቅዱስ የሚለው ደግሞ የኛ መርህ ነው። በነቢያት እንድናምን እግዚአብሔር ቃል ይናገራል። እምነታችን በነቢያት እንዲሆን በእግዚአብሔር ስናምን የሚሆነውን ነገረን፣ በነቢያት ስናምን ደግሞ የሚሆነውን ይነግረናል። ስኬት የሚፈልግ ሰው ሰክሲድ ማድረግ የሚፈልግ ሰው በዚህ ፕሮፌቲካል አኖይንቲንግ ወይም በዚህ የነቢያት ቅባት ማመን ያስፈልገዋል። የመጽሐፍ ቅዱስ ሐሳብ ነው። አንሸርፈውም፣ አንገነጥለውም፣ አንቆራርሰውም። የኔ ቃል አይደለም፣ የእግዚአብሔር ቃል። በነቢያት እመኑ ነገሩ ምን ይላችኋል? ይሳካላችኋል። ስኬት የሚፈልግ ሰው ፎርዋርድ መሄድ የሚፈልግ ሰው ነገሮቹን በብሬክ ስሩ መጨረስ የሚፈልግ ሰው በነቢያት ማመን አለበት ማለት ነው። እንግሊዘኛው እንደው የሚለው believe unto prophets and you will prosper ነው። ባለጠጋ ትሆናላችሁ። በነቢያትም እመኑ ባለጠጋ ትሆናላችሁ። ብልጽግናን ከነቢያት ቅባት ጋር አገናኝቶታል። ይህም ቃል እውነት ነው፣ የሚያምነው ይሆንለታል በጌታ በኢየሱስ ክርስቶስም። በዚህ በሰራብታ ያለችዋ ሴት እንዲህ አይነት እምነት ነበራት። ዛሬ
በጌታ በኢየሱስ ክርስቶስም ልክ እንደ ሰራብቷ ሴት ትገለጣላችሁ የሰራብቷ ሴት የሆነችውን ተሆናላችሁ እግዚአብሔር አምላክ በስኬትና በብልጽግና በኢየሱስ ክርስቶስም ዛሬ ያገኛችኋል ፌዝ ኢዝ ፕራክቲካል እምነት ተግባራዊ ነው ንግግር ብቻ አይደለም አምናለሁ ካልክ አምናለሁ ካልሽ አሁን ታደርጊያለሽ ያደረግሽው ነገር ደግሞ ወዲያው ይሆናል እግዚአብሔር አምላክ በሰባት ቀን ውስጥ ይሄን ባደረጋችሁ በሰባት ቀን ውስጥ አነጋጋሪ በረከት በህይወታችሁ ላይ ይመጣል ብሎኛል አንዳንዶቻችሁ በዚህ ከዚህ ቀን ጀምሮ በሰላሳ ቀን ውስጥ እግዚአብሔር አምላክ አስደናቂ የሆነ በረከት ወደ ህይወታችሁ ይገባል ለምን አምናችኋል ለምን በዚህ ዘር የእግዚአብሔርን ዓለም ወይም የቅባቱን ዓለም ተገናኝታችኋል ስለዚህ ይሆንላችኋል ኢየሱስ ክርስቶስ የተባረከው ዛሬ አንድ ሰው እንደ ሰራብቷ ሴት ለመሆን የሚፈቅድ ሰው የሰራብቷን ሴት ህይወት ለማድረግ ለመድገም የሚፈልግ ሰው ልክ እንደ እግዚአብሔር ቃል በሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ እንደተናገረው እንደዛው ይሆንበታል የሰራብቷ ሴት ማን ነች መጽሐፉ ስለሷ ምን ይላል የእግዚአብሔርስ ቃል እንዴት ይነገራል ሁላችንም የእግዚአብሔርን ቃል እናወጣለን አንደኛ ነገስት ምዕራፍ 17 ከ9 ጀምሮ እስከ 16 ድረስ አነባለሁ እንደዚህ ይላል እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ አለው እግዚአብሔር የሚል የእግዚአብሔር ቃል መጣለት ተነስተውም ወደ ሰራብታ ሄደ ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር እርሱም ጠርቶ የሚጠጣ ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች ኤልያስም አላት አትፍሪ ማክ ፍርናት ይልቅስ ሄደሽ እንዳልሽው አድርጊ አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ ከዚያም በኋላ ላንቺና ለልጅሽ አድርጊ የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋ አይጨረስም ዘይትም ከማሰሮ አይጎድልም እርሷም ሄዳ እንደ ኤልያስ ቃል አደረገች እርሷና እርሱ ቤቷም ብዙ ቀን በሉ በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄት ከማድጋ አልተጨረሰም ዘይቱም ከማሰሮ አልጎደለም ይላል ሃሌሉያ እግዚአብሔር አምላክ የተባረከ ይሁን ቅዱሳን የእግዚአብሔር ቤተሰቦች በዚህ ቃል ላይ እንደምታዩት እግዚአብሔር አምላክ ወደ ሰራብታ ወዳለች አንዲት ሴት ላከው። እቺ ሴት ሚሊየነር አልነበረችም። እቺ ሴት ባለጠጋም አልነበረችም። እቺ ሴት ሀብታም አልነበረችም። ወይ ካምፓኒም ወይ ንግድ ቦታም ወይ ደግሞ ትርፍ የሚያመጣ ቢዝነስ ፓርትነር ወይም ደግሞ አይደለችም ወይም ቢዝነስ የላትም ነበረ። ነገር ግን የሴትዮዋን ወይም የሰራብታዋን ሴት የእግዚአብሔር ቃል ሲናገር ሁሉም ነገር አልቆባት በቤቷ ያለው ማንኛውም ለምግብነት የሚያስፈልግ ነገር አልቆ ጥቂት ዘይት በማድጋና ጥቂት ዱቄት በጎተራዋ የቀረ አንድ ሴት ነበረች የእግዚአብሔር ቃል በግልጽ እንደሚናገረው ለወራት ወይም ለቀናት የሚበላ ሳይሆን የዛን ሰዓት ለአንድ ጊዜ የሚሆን እርሱንም በልታ ከልጇ ጋር ልትሞት የተዘጋጀች የደሃ ደሃ የመጨረሻ የደሃ ደሃ የነበረች ሴት ነበረች የሰራብቷ ሴት በጎተሯ የምትመካበት ነገር የላትም በማድጋዋም ዘይት ጨርሳለች በማሰሯ ዘይት ጨርሳለች በማድጋዋ ዱቄት ጨርሳለች ባዶዋን የቀረች ሰው ነበረች እግዚአብሔር ኤልያስን ወዳላቸው ሰዎች አላከው ወደ ተትረፈረፉ ሰዎችም አላከው ሀብት ወዳላቸው ሰዎችም አላከው ተአምራቱን በዚች ሴት ያሳይ ዘንድ
እግዚአብሔር ከመለኮት ዓለም የሚያዘው የኪዳን በረከት ከችግር የሚያወጣ ከረሃብ የሚያወጣ ዓለም ሁሉ እንዲገባው በቀጥታ የላከው ወደዚች ወደ ድሃ ሴት ነበር። ሲሄድ ግን አንድ ነገር ነገራት። ያንን የመጨረሻ ትንፋሿ የሚጠፋበትን የመጨረሻ ምግብ ለኔ አድርጊው ብሎ ፈተናት። የዚህ ጊዜ እኔና ልጄ በልተን የምንሞተው እንጂ ትርፍ ነገር እንኳን የለኝም። እድሜ ከሰዓታት ወይም ከዚህ ቀን በኋላ ያበቃል። በረሃብ እኔም ልጄም እንሞታለን ብላ ተናገረች። የሚገርመው ነገር ግን ኤልያስ እንዲያለት አትፍሪ ነው ያላት። ፊርኖት ለመዝራት ለማድረግ የታዘዝሽውን ነገር በቀጥታ ለማድረግ እንዳትፈሪ። በዚህ ሰዓት የሆነ ነገር ባረክ ይሁንልኝ ይሁን አይሁንልኝ ይሁን ብላችሁ የምትፈሩ ሰዎች ኤልያስ እንደተናገረላችሁ አትፍሩ። ደግሜ እላለሁ የሚሆን ነገር አለ። አትፍሪ እህቴ፣ አትፍራ ወንድሜ፣ የሚሆን ነገር አለ። ኤልያስ እንዲያላት አትፍሪ፣ በፍጹም እንዳትፈሪ ብሎ እምነቷን ሲቀሰቅስ ታያላችሁ። ለምን ቢባል እግዚአብሔር አምላክ ከፊትሽ ያለውን ነገር ሁሉ ሃንድል ያረጋል፣ ይቆጣጠራል። አንቺ ግን አስቀድመሽ እንዳልኩሽ አርጊ ያላት። እርሷም ሄዳ አደረገች ይላል የእግዚአብሔር ቃል። በግልጽ ሲናገር ያቺ ሴት 3 ዓመት ከዛ በኋላ ምክንያቱም ሰማይ ከተዘጋ በኋላ መጽሐፍ ቅዱስ ስታነቡ ለ3 ዓመት ዝናብ አልነበረም። በመድሪቱ ላይ ረሃብ ገብቶ ነበር፣ ሰው ይሰደድ ነበር። እቺ ሴት ግን ለ3 ዓመት እህል ከጎተራዋ ዘይትም ከማድጋዋ አልጎደለም ነበር። ያንን የረሃብ ጊዜ የምታልፍበት 1000 ምግብ 1000 ነገር በቤቷ ገባ። ለምን? ቃሉን ስታምን ወደ መትረፍረፍ ዓለም ውስጥ ገባች። ቃሉን ስታምን ሰማይ በላዋ ተከፈተ። ቃሉን ስታምን እግዚአብሔር ባለጠጋ አደረጋት። ቃሉን ስታምን የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ የተባረከ ይሁን እግዚአብሔር ወደ መትረፍረፍ ዓለም አሻገራት። ለምን? የዘራችው ያ ዘር ለሷ የመገናኛ ነጥብ ነበር። የዘራችው ያ የመጨረሻ ጥቂት ነገር ስትዘራው ስታደርገው ለርሷ ትልቅ የበረከት ዓለም ውስጥ የመግቢያ መንገድ ነበር። እነግራችኋለሁ ዛሬ እግዚአብሔር አምላክ እንደ ቃሉ እንዲሁ ይሰራል። እግዚአብሔር አምላክ ብሎ ይመጣቻለሁ። ዘሮቻችሁን ልክ እንደዚህ ይዛችሁ በዚህ ምሽት አምናችሁ ጸልያችሁ በመስጋና እንደ ዳዊት እልል ብላችሁ በነገው ዕለት ወይም ባሁኑ ሰዓት በሚመቻችሁ መንገድ ወደ ቤተክርስቲያኒቱ አካውንት ይሄንን ዘራችሁን የከተታችሁ ሰዎች እግዚአብሔር አምላክ በፊታችሁ ልክ በዘራችሁ ጊዜ ወደ እናንተ ቤት ልክ እንደ ሰራብተዋ ሴት ሰማይ ተከፍቶ የሚገባ ትልልቅ በረከት አለ አለኝ። እግዚአብሔር ስሙ ይባረክ። ሰማይ ተከፍቶ ወደ ቤታችሁ የሚገባ እጅግ ብዙ መትረፍረፍ አለ አለኝ። ውድ የአኖይንቲንግ ቲቪ ቻናል አጋሮች፣ የእግዚአብሔር ቤተሰቦች እመኑ፣ እግዚአብሔር አምላክ ስሙ ይባረክ። 400 ቁጥር የሊበርቲ የነጻነት ቁጥር ነው፣ የኤክሶዶስ ቁጥር ነው። ከዚህ በፊት ትምህርቱን እንደተማራችሁ ወይም እንዳያችሁ እግዚአብሔር ከ400 ዓመት በኋላ እስራኤልን ከግብጽ ነጻ ያወጣበት በብዙ መትረፍረፍ በብዙ ምርኮ በብዙ ወርቅና ብር ከምድሪቱ ያስወጣበት ቁጥር ነው። 400 ቁጥር እግዚአብሔር አምላክ ለአብርሃም የገባውን ኪዳን የፈጸመበት ቁጥር ነው። 400 ቁጥር በዚህ ቁጥር ላይ እግዚአብሔር አምላክ ለሚዘሩ ሰዎች ዛሬም እንደዚሁ ያደርጋል። እኔ ቃል አወጣለሁ ዛሬ በጌታ በኢየሱስ ክርስቶስም ይሄንን ዘር የሚዘሩ ሰዎች አሁን ከፊታቸው የተከፈተ በር ያሳየኛል። እግዚአብሔር አምላክ የከሰረ ንግዳቸው እንደገና እንደሚነሳ አያለሁ። የተበላሸ ትዳራቸው እንደገና እንደሚታደስ አያለሁ። የጠፋ ጤናቸው ፈውስ እንደሚሆንለት አያለሁ። የተዘጋ ደጆች እንደሚከፈቱ አያለሁ። እግዚአብሔር በብዙ ምርኮ ሲያወጣቸው አሁን አያለሁ። ተቀበሉ በጌታ በኢየሱስ ክርስቶስም። ይሄንን ዘራችሁን ይዛችሁ በኢየሱስ ክርስቶስም ታደርጋላችሁ። እግዚአብሔር አምላክ ታላቅ ነገር ያደርጋል። እግዚአብሔር አምላክ ይባረክ። በቃ እግዚአብሔር አለኝ እላለሁ። ስለዚህ እናንተም ትታዘዛላችሁ፣ ይህንን ታደርጋላችሁ። እግዚአብሔር አምላክ much blessing much more blessing ብዙ በረከቶች ወደ ቤታችሁ መግባት ይጀምራሉ። ማን ነው ዛሬ የሰራብቷን ሴት የሚመስላት? እንደ ሰራብቷ ሴት ምክንያት የማያቀርብ የሰራብቷ ሴት እንደ ታዘዘች ስላላት አይደለም ስለተረፋት አይደለም
ነገር ግን ስለ ኤልያስ የትንቢት ቃል ወይም በእግዚአብሔር ነቢይ ስለተነገረው የእምነት ቃል በእምነት አምና አደረገች። እግዚአብሔርም አምላክ ለሶስት ዓመት የሚሆን በጀት ከሰማይ ለቀቀላት። ዛሬ በዚህ ሰዓት ይሄን ፕሮግራም የምታዩ ባዶን ቀርቻለሁ የምትሉ ሰዎች አላችሁ። አንዲት ሴት ዝትለኛለች፣ የመጨረሻ የቀረኝ ባንኬ ውስጥ 400 ብር ነበር አለች። እኔ ግን በውስጤ በጣም ብዙ በሽታ ነበርብኝ አለች። ያንን ወስጄ ዘራው በቤተክርስቲያኒቱ አካውንት ለዚህ አገልግሎት አለች። በሕክምና ማስረጃ የተረጋገጠው ነገር ከውስጧ ጠፋ። ዛሬ በሙሉ ጤንነት ውስጥ ትገኛለች። ለምን? አምናችሁ ተቀብላችሁ የእግዚአብሔር ሰው የሚለውን ነገር የሚታዘዝ ሰው I swear to God እግዚአብሔር አምላክ ዛሬ ታምራት ቤታችሁ ያስገባል። እግዚአብሔር አምላክ ይባረክ። የጌታ ስም የተባረከ ይሁን። ለረጅም ጊዜ ለሁለት ዓመት ያለ ሥራ የተቀመጠ ሰው ከሥራ ተባሮ ዲግሪ ያለው ማስተርስ አለው ፒኤችዲ ያለው ግን ሥራ የለውም የሚለብሰው ጨርቅ እንኳን አጣ። ይህንን መልእክት ይሰማ ነበርና ወስዶ ያንን ዘርዘራ። የሚገርመው ነገር በሃይ ፖዚሽን በትልቅ ፖዚሽን አለቃ ሆኖ በትልቅ ፖዚሽን በሚገርም ደሞዝ እግዚአብሔር አምላክ ይስራ በር ከፈተለት። ወገኖቼ እግዚአብሔር በአንድም በሌላ መንገድ ይናገራል። እግዚአብሔር ላይ ብልጣ ብልጥ መሆን አይቻለም። እግዚአብሔር ለመታዘዝ የትኛውንም የአይምሮ ልቀት ለመጠቀም አትሞክሪ። እግዚአብሔር አምላክ የጠቢባኖች ጠቢብ ነው፣ የአዋቂዎች ሁሉ አዋቂ ነው። መጽሐፍ ቅዱስ ሲናገር የምድር ሁሉ ዕውቀት ቢሰበሰብ ከእግዚአብሔር ሞኝነት አይበልጥምና ይላል። እግዚአብሔር አዋቂ ነው። ይህንን የሚናገረው እግዚአብሔር ከሆነ ዛሬ በጌታ በኢየሱስ ክርስቶስ ስም ዘራችሁን ይዛችሁ በኢየሱስ ስም ፈውስ ይሆንላችኋል። ለሞት የተቀጠረ ወይም ለሞት የተቆረጠ ነገር በሕይወታችሁ ላይ የመጣ ስጋችሁ ላይ የመጣ ሰዎች፣ ሐኪም በዚህ ጉዳይ ያረጋገጠላችሁ ሰዎች ዛሬ ይህን ዘር አዘጋጁ፣ ለዩና አስቀምጡ። በኢየሱስ ክርስቶስም ፈጥናችሁ ይህን ነገር አድርጉ። እግዚአብሔር አምላክ ወዲያው ይህንን በሽታ ከላያችሁ ላይ ይነቅለዋል። እግዚአብሔር አምላክ ይባረክ። ደግሞ መታችሁ ትመሰክራላችሁ። ኢየሱስ የተባረከ። የተዘጋ በር ያላችሁ፣ ብዙ ነገር የከሰረባችሁ፣ በብድርና በዕዳ ውስጥ ያላችሁ፣ መውጣት ያቃታችሁ እመኑና አሁን ይህንን 400 ቁጥር ላይ ያለውን ሐሳብ አምናችሁ በኢየሱስ ክርስቶስም ዘራችሁን ይዛችሁ ትሄዳላችሁ። እግዚአብሔር አምላክ ስሙ ይባረክ። ከገባችሁበት ከዚህ ከድህነት ከብድር አረንቋ ውስጥ ወጣችሁ አበዳሪዎች ትሆናላችሁ። እግዚአብሔር አምላክ ያስረሳችኋል። ሴቲቱ እኮ ለመሞት የቆረጠች ሰው ነበረች። እሷ ከነ ቤተሰቦቿ ከነ ልጇ ልትሞት፣ እግዚአብሔር ግን ዘር በመዝራት የሚቀጥል ነገር እንዳለ የሚናገር የምስራች ይዞ የሚመጣ የእግዚአብሔር መልእክተኛ ላከላት። እሱንም አምና አደረገች። እግዚአብሔርም ለሶስት ዓመት ከሰማይ በጀት ለቀቀላት። እግዚአብሔር ይባረክ። ዘርህ መገናኛ ነው። ማጨድ የሚፈልግ ሰው ይህ የምድር ሕግ ነውና የሚዘራ ነገር ይዞ በእግዚአብሔር ፊት መቅረብ አለበት። ዘር ግድ ነው። ምናልባት መቼ ነው ዘር የሚዘራው የሚል ጥያቄ ያላችሁ፣ እግዚአብሔር በሚያሳስብበት ጊዜ። ለዘር ሲዝን ወይም ታይም አለው። ገበሬ ሲዘር ዘሩን ይዞ የሚወጣው በክረምት ነው። በበጋ ዘር ይዞ ቢወጣ የሚያጠጣለት ነገር ስለሌለ ሰውም ይስቅበታል፣ እሱም አያድርገውም። አዋቂ ነው። ዘመንን ይመረምራል፣ ታይሟን ያውቃል። አሁን ይሄ እግዚአብሔር አምላክ የሚናገራችሁ እቺ ሰዓት እቺ ቀን እቺ ምሽት ለእናንተ የዘር ጊዜ ነች፣ ማሳሰቢያ ነች። አምናችሁ ሳትፈሩ ዘራችሁን ይዛችሁ በስክሪኑ ስር በሚታየው የዚህ የባንክ ቁጥር የቤተ ክርስቲያን ባንክ ቁጥር ጽፋችሁ ተረጋግታችሁ ይህንን ዘር ወስዳችሁ አስገቡ። በነገው ዕለት እግዚአብሔር አምላክ የሚሰራውን ተአምራት በሕይወታችሁ ይጀምረዋል፣ ታያላችሁ። ይህን ስታደርጉ በእልልታ በደስታ ሂዱ፣ እግዚአብሔር አምላክ ፊት እየዘመራችሁ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን።
ጌታ ኢየሱስ ክርስቶስ ድንቅ ነገር ሲያደርግ፣ ጌታ ኢየሱስ ክርስቶስ አነጋጋሪ ነገር ሲያደርግ ታያላችሁ። የሰራብቷ ሴት በረከት በኢየሱስ ክርስቶስም ወደ ቤታችሁ ወደ ኑሯችሁ ይገባል። በጌታ በኢየሱስ ክርስቶስም ይሆናል። በጌታ በኢየሱስ ክርስቶስም ይደረጋል። ሰማይ ሲከፈት እያየው ነው። ምድር ስብ ስታወጣ እያየው ነው። በኢየሱስም ይሄ በረከት ላንተ ነው ወንድሜ፣ ይሄ በረከት ላንቺ ነው እህቴ። በጌታ በኢየሱስ ክርስቶስም አሁን በሕይወትሽ ላይ ይፈጸማል። ዝሩ፣ እግዚአብሔር አምላክ ተአምራት ያደርግላችኋል። በቁጥሩ ልክ አምስት ቤተሰብ ካላችሁ በቁጥሩ ልክ ልታረጉ ልትዘሩ ትችላላችሁ። አንዳንድ ሰው ትንሽ ናት ምን አላት እንዴት እቺን አረጋለሁ ብላችሁ የምትልችሉ የቤተሰባችሁን ቁጥር የቤተሰባችሁን የቤተሰብ ብዛት ቁጠሩና በእያንዳንዱ ቤተሰብ ልክ 400 ቁጥርን አባስታችሁ አድርጉ። እግዚአብሔር አምላክ በሕይወታችሁ ላይ ተአምራት ያረጋል። ኢየሱስ ይባረክ። የአምላኬ የጌታዬ የኢየሱስ ክርስቶስ ስሙና በረከቱ በሕይወታችሁ ላይ አስደናቂ ነገር ሲያመጣ ታያላችሁ። እግዚአብሔር አምላክ ይባረክ። This is a powerful time. Sow your seed. ዘሮቻችሁን ዝሩ። ዘሮቻችሁን ዝሩ። የምትዘሩት ነገር ካለ የምትጭዱት ነገር አለ። ሰው ሲዘራ በደስታ ይዝራ። ሰው ሲዘራና ሲያደርግ በእልልታ በመስጋና እንደ ዳዊት ያድርግ። እግዚአብሔር ይባርከኛል ብሎ እንዲዘራ ዳዊት አሳሰበን። ቀድም ባነበብኩላችሁ የመዝሙር መጽሐፍ ላይ እግዚአብሔርም ምን ይለናል? ይባርከናል። ይሄ ምን ሰማው ቃል እውነት ነው። ዛሬ ይሆናል ብላችሁ አድርጉ። የሚገርም በረከት በሕይወታችሁ ላይ ሲመጣ ታያላችሁ። አሁን በዚህ ሰዓት አያለሁ በጣም ብዙ ሰዎች እግዚአብሔር በዚህ እድል አንድ ትልቅ ተአምራት ሊያደርግላችሁ የሚፈልግ እንደሆነ አያለሁ። ብዙ የታመማችሁ ሰዎች አላችሁ። ቢ ፕራክቲካል፣ ተግባራዊ። ብዙ ያመማችሁ ህመም ውስጥ ያላችሁ ሰዎች አላችሁ። በዚህ ሰዓት ዘራችሁን ያዙ። አልጋ ላይ የተኛችሁ መሄድ ማትችሉ በሰውነታችሁ በዶክተር ሪፖርት የተነገራችሁ ትረስት ሚ እመኑ። ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ እንደሚናገረው በነቢያትም እመኑ ነገሩ ምን ይላቸዋል? ይሳካላቸዋል። በቃ ቃሉ ነው። አሜን። ምንም ሂሳብ መስራት ጸጉር መሰንጠቅ አያስፈልግም። እግዚአብሔር ያለውን ቃል ታዘዙ። በኢየሱስ ክርስቶስም በዚህ ዘር እግዚአብሔር አምላክ ተአምራት ያደርግላቸዋል። የዚህ ዘር ውጤት በኢየሱስም ታጭዶ በብዙ መከር ወደ ቤታችሁ ሲገባ ታያላችሁ። የታመማችሁ ሰዎች ዘራችሁን ያዙ። ጸልያለሁ። በር የተዘጋባችሁ ለረጅም ዓመት ሥራ ያጣችሁ ባዷችሁን የተቀመጣችሁ የቤት ኪራይ መክፈል እንኳን ያቃታችሁ ሰዎች ንግዶች ተዘግተውባችሁ ምን እንደምትሰሩ ግራ የገባችሁ ሰዎች ያንንም ብትሰሩት መክሰር ነው፣ ይሄንንም ብትሰሩት መክሰር ነው፣ ያንንም ኪሳራ በኪሳራ የሆናችሁ ሰዎች አላችሁ። በዚህ ሰዓት ይሄንን የምታዩ ያዙ ዘራችሁን። በጌታ በኢየሱስ ክርስቶስም ታያላችሁ። ሰማይ ተከፍቶ ወደ ቤታችሁ የሚመጣውን የበረከት ጎርፍ ታያላችሁ። እግዚአብሔር አምላክ እንደ ሰራብቷ ሴት እናንተን እንዲሁ ይባርካችኋል። እንደ ሰራብቷ ሴት እናንተን እንዲሁ ያገኛችኋል። የጌታ ስም የተባረከ ይሁን። በረከት ተትረፍርፎ ወደ ቤታችሁ ይመጣል። በኢየሱስ ስም እግዚአብሔር ይህን ያደርጋል። ክብር ለጌታ ለኢየሱስ ይሁን። በዚህ ሰዓት 228 ሰዎችን አያለሁ በጠንካራ ህመም ሪፖርት ከዶክተር የተሰጣቸው። ይሄ ጉዳይ ወደዚህ ክሮኒክ ወደ ሆነ አስቸጋሪ ነገር ተቀይሯል ብሎ የነገራችሁ ሪፖርቱ እጃችሁ ላይ አለ። ክሮኒክ ወደ አደገኛ ነገር ተቀይሯል። ስለዚህ ነገሩ ሪቨርስ መሆን ወይም መቀየር ወይም መፎስ አይችልም። ግን እስከ ጊዜው ቆዩ የተባሉ 228 ሰዎችን አያለሁ። በጌታ በኢየሱስ ክርስቶስም ይሄን ዘር ይዛችሁ ከሆነ እነኚህ 228 ሰዎችም በኢየሱስ ክርስቶስም እግዚአብሔር አምላክ ወዲያው ፈውሳቸው በላያቸው ላይ ይጸናል ብሎኛል። ኢየሱስ የተባረከው። ሃሌሉያ። ማኩዲያ ቮኒ ማጂ ክላብሩጋባ። በጣም በርካታ ብዙ ሺህ ሰዎች በድህነት ውስጥ የእግዚአብሔር መንፈስ በራእይ ያሳየኛል። በድህነት ውስጥ ሆነው አያለሁ። የተበጫጨቀ አደፋ ልብስ ለብሰው የሚጮሁ ወደ ላይ ወደ ሰማይ ቀና ብለው የሚጮሁ በብዙ እንባ በእግዚአብሔር ፊት የሚጮሁ ሰዎችን አያለሁ። በጣም ብዙ ሺህ ሰዎች በምድር ላይ አያለሁ። በዚህ ሰዓት እየተከታተሉኝ ያሉ ሰዎች፣ በዚህ ሰዓት እያዩ ያሉ ሰዎች በድህነት ውስጥ ገብተው ምንም ነገር አልበቃ ያላቸው እግዚአብሔር አምላክ መውጫ ሰጥቻለሁ ነው የሚሉ ይህንን ዘር ትዘራለህ። በኢየሱስ ክርስቶስም እያንዳንዳችሁ ሰማይ ተከፍቶ ይህንን ወራት እግዚአብሔር አምላክ እንዳለፈ ውሃ ሲያስረሳችሁ
ታያላችሁ። በጌታ በኢየሱስ ክርስቶስም ዘራችሁን ያዙ። እግዚአብሔር አምላክ ይባርካችኋል። ከዚህ ነገር ውስጥ ወጣላችሁ። የእግዚአብሔር መንፈስ እየተናገረኝ ነው። ሃሌሉያ። ዘርጉጆቻ በጌታ በኢየሱስ ክርስቶስም ሞብሪ ክላብ ሬዲማ ሳክሊ ፕራዲያማ በሰላቢ በደጋሚ በጠንቋይ ገንዘብ ተወስዶ ተደግሞባችሁ እጅና እግራችሁ ተሳስሮ በኪሳራ ውስጥ ያላችሁ ከሚሊየነርነት ወደ ባዶ ውስጥ ሄዳችሁ አጋንንቱን አያለው በኢየሱስ ክርስቶስም ወጋው። በጌታ በኢየሱስ ክርስቶስም እሳት የመንፈስ ቅዱስ እሳት አሁን ገባ ቤታችሁ። ቤታችሁ ላይ እሳት አያለው። የበሽታ ኃይል፣ የርግማን ኃይል፣ የአጋንንት ኃይል በኢየሱስ ክርስቶስም እሳት አሁን በጌታ በኢየሱስ ክርስቶስም የእግዚአብሔር እሳት ሲበላው አያለሁ። የእግዚአብሔር እሳት ሲገለብጠው አያለሁ። በኢየሱስም የሚያስጨንቅ እሳት ገባ ቤተ። በጌታ በኢየሱስ ክርስቶስም ብዙዎች ይፈወሱ፣ ብዙዎች ነጻ ይወጡ፣ ብዙዎች ታምራት ይሁንላቸው። በኢየሱስም ምስክርነታቸው ለእግዚአብሔር አብ ክብር በኢየሱስ ክርስቶስም ይሁንላቸው ይመሰክሩ ዘንድ ዛሬ ፈታዋቸው በኢየሱስም። ዛሬ ነጻ ወጣዋቸው በኢየሱስም። ዛሬ ባረኳቸው በጌታ በኢየሱስም። ልቀቅ ቤታቸው፣ ልቀቅ ኑሯቸው፣ ልቀቅ ትዳራቸው፣ ልቀቅ ጤናቸው፣ ልቀቅ በኢየሱስም የእጆቻቸውን ፍሬ በጌታ በኢየሱስም ጸልያለሁ። ኦ የእግዚአብሔር እሳት ቤታችሁ ሲገባ አያለሁ። የመንፈስ ቅዱስ እሳት ቤታችሁ ሲገባ አያለሁ። የእግዚአብሔር መንፈስ ይናገረኛል። አንድ ሰናይት የምትባል ሴት አያለሁ። ራይ ነው አሁን ሶስት መቀመጫ ሶፋ ላይ ተቀምጣለች። የተቀመጠችው በዳር በኩል ነው። ተደግፋለች የተቀመጠችው። እቺ ባሏ ትቷት ሄዷል። አንድ ትንሽ ልጅ ቤት ውስጥ አያለሁ። የምትኖረው ሁለት ክፍል ቤት ውስጥ ነው። የመጀመሪያውን ክፍል ወይም ትልቁን ክፍል እንደ ሳሎን ትጠቀምበታለች። ሌላ መኝታ ቤት አላት። እግዚአብሔር አምላክ በዚህ ሰዓት ይናገረኛል። ባሏ ትቷት ሄዷል። የሄደው ደግሞ በሚገርም ነገር ነው፣ ወደ ሌላ ሴት ነው የገባው። ይህ ጉዳይ እጅግ አሳስቧታል። ስሟ ሰናይት ነው። እግዚአብሔር አምላክ ይናገረኛል፣ አንቺ እህቴ የእግዚአብሔር ልጅ ኢየሱስ ይባረክ፣ ብዙ ወደ እግዚአብሔር አልቅሰሻል፣ እንዴት እንደምታረጊ ግራ ገብቶሻል። በዚህ ዘር እግዚአብሔር አምላክ ሲያወጣሽ አያለሁ። መተሽ ትመሰክሪያለሽ። እግዚአብሔር እንደዚህ ያለኝ ይሄ ቤት ይታደሳል፣ ኑሮሽ ይመለሳል። እግዚአብሔር አምላክ ሸሽቶ ሮጦ የወጣውን አንበረክክልሻለሁ፣ እጅሽ ላይ ጥለዋለሁ። በኢየሱስ ስም እግዚአብሔር አምላክ ይናገረኛል። ሃሌሉያ። ኢየሱስ ክርስቶስ የተባረከ ይሁን። ጌታ ስሙ ይባረክ። አንድ ብላቴና ልጅ ያላት ሌላ ሴት አያለሁ። ወንድ ልጅ ነው። በጉሮሮው ላይ ከባድ ቁስለት እስከ ሆዱ ድረስ አያለሁ። እና ይሄ ልጅ በጣም ታሙ፣ በብዙ ስቃይ ውስጥ ብዙ ዶክተሮች ጋር ሄደዋል። ጉሮሮውን ነው የሚያመው፣ መዋጥ አይችልም። በኢየሱስም በአሁን ሰዓት ይህንን አገልግሎት እያገለገልኩ ፈውስ በላዩ ላይ ሆነዋል። በኢየሱስም የብላቴና ተፈውሷል። እግዚአብሔር አምላክ አሁን ሲፈውሰው አያለሁ። ኦ ሪሲቭ ተቀበሉ። በጌታ በኢየሱስም እግዚአብሔር አምላክ ስሙ የተባረከው። ብዙ ጊዜ ዘር የዘራችሁ የታለ የኔ በረከት ያላችሁ እግዚአብሔር አምላክ ስሙ የተባረከው። በመንፈሴ አራት ጊዜ የዘሩ ሰዎችን አያለሁ። ስምንት ጊዜ የዘሩ ሰዎችን አያለሁ። እግዚአብሔር አምላክ ለእናንተ የማደርጋትን በረከት አሁን ታያላችሁ። ይህ የመጨረሻ ነው። ከዚህ በኋላ በነገው ዕለት እግዚአብሔር አምላክ የተትረፈረፈ በረከት ወደ ቤታችሁ አዟል። ይህንን ባደረጋችሁ ጊዜ እግዚአብሔር አምላክ አሁን ከዚህ በኋላ ወደ ሕይወታችሁ የሚያመጣውን በረከት ታያላችሁ። ዘመኑ ጊዜው በቀረበ ጊዜ እንደሚል እግዚአብሔር አምላክ ሲዝን ታይሙን እግዚአብሔር አምላክ የአጨዳ ጊዜያችሁ ነው። የመሰብሰቢያ ጊዜያችሁ ነው። ተቀበሉ በጌታ በኢየሱስ ክርስቶስም። እግዚአብሔር አምላክ ይባረክ። በጣም ብዙ ሺህ ሰዎችን አያለሁ በዚህ ሰዓት። አሁን የሚመለከቱ ሰዎች እመኑኝ፣ ለዘሩ ስም ስጡት። ይሄንን ዘር የምዘራው እግዚአብሔር እንደተናገረ ከዚህ ደዌና በሽታ ነፃ ለመውጣት ነው በሉና ለዘራችሁ ስም ስጡት። አንዳንዶቻችሁ ደግሞ ይህንን ዘር የምሰራው በቤቴ ያለ በትዳሬ ውስጥ ያለ ሰላም ማጣትና ክሶችና በቤቴ በትዳሬ ያለ የመለያየት ድባቦች እንዲጠፉ ነው ብላችሁ ስም ስጡት ለዘሩ። ይህንን ዘር የምዘራው ምክንያቱም መልሶቻችሁን ስትቀበሉ ምስክርነቶቻችሁን ይዛችሁ እንድትመጡ። ይህንን ዘር የምዘራው በብዙ ኪሳራ ውስጥ በሆንኩበት በዚህ ሰዓት እግዚአብሔር አምላክ ወደ ከፍታ እንዲመልሰኝ በሚሊዮነሮች በረከት እንዲባርከኝ ነው በሉና ስም ስጡት ለዘሩ። ለዘሩ ስም ስጡት። ይህንን ዘር የምዘራው የተዘጋው ደጄ እንዲከፈት ነው በሉ። ስም ስጡት።
ዝብላችሁ ማቲዱ ስም ስጡት ምንድነው እንዲሆንልን ለምትፈልገው እንድሜ ይሄንን ዘር ምን ትለዋለ ለዘሩ ስም ስጠው ሄደ ይሄንን ዘር በእግዚአብሔር ቤት ስራ ለእግዚአብሔር ልጅ ለክርስቶስ ኢየሱስ አካል ለተቀበዩ እግዚአብሔር ሰዎች ቤተክርስቲያን አካውንት ሄዳችሁ ታደርጋላችሁ በኢየሱስ ስም እንደሰጣችሁት ስም እንደዛው በቤታችሁ በረከት ሲመጣ በቤታችሁ መልስ ሲመጣ በኢየሱስ ስም ታያላችሁ እግዚአብሔር አምላክ ይባርካችሁ አሁን በቀጥታ ስክሪኑ ላይ ያስቀምጡላችኋል አሁንኑ በዚህ በቀጥታ ስርጭት ስለዚህ በተረጋጋ መንፈስ ቁጥሩን የቤተክርስቲያኒቷን ስምና አድራሻ የአካውንት ቁጥር ያዙ አሁን የምትችሉ አንዳንዶች ትራንስፈር ማድረግ ትችላላችሁ አንዳንዶች ደግሞ በአካል ሄዳችሁ ስሊፕ ለመያዝ በቤተክርስቲያን አካውንት ውስጥ ተከታላችሁ ይህ ዘር እጃችሁ ላይ እንዳይቀመጥ ፈጥናችሁ አድርጉት እግዚአብሔር የተናገረውን የበረከት ያድርጋል የሥራብታ ዋሴት የገጠማት ያ የሰማይ ጠል የምድር ስብ በኢየሱስ ስም ወደ ቤታችሁ ይገባል እግዚአብሔር ይባርካችሁ ተባረኩ ሁልጊዜ አኖይንቲንግ ቲቪ ቻናልን ተመልከቱ በዚህ በረከት ብዙ ሰዎች እንደተባረኩ ብዙ ሰዎች እንደተፈቱ የዚህ የቴሌቪዥን ቻናል መቀጠል ወይም ደግሞ መኖር ለብዙዎች መልስ እንደሆነ ታውቃላችሁ ይሄንንም በየዕለቱ በብዙ ሰዎች ከተለያየ ሃይማኖት የሚመጡ ሰዎች እንዴት እንደሚፈቱ ንጻ እንደሚወጡ አይታችኋል አሁንም ለዚህ አገልግሎት የሚሆነውን ዘር ያዙ እግዚአብሔር ፍት ዘራላችሁ እግዚአብሔር የናንተን ጉብኝት ያፈጥናል እግዚአብሔር ይባርካችሁ ተባረኩ በጣም ወዳችኋለሁ በመላው ዓለም ያላችሁ በኢትዮጵያም ያላችሁ የትኛውም ክፍል ወይም ደግሞ የትኛውም ሀገር ወይም የኢትዮጵያ ዳርቻ ውስጥ ያላችሁ ባላችሁ የቅርብ የባንክ ቦታ ላይ ሄዳችሁ የኢትዮጵያ ንግድ ባንክ ከፈለጋችሁ የአቢሲኒያ ባንክ ከፈለጋችሁ የአዋሽ ባንክ ከፈለጋችሁ የብርሃን ባንክ አራት የባንክ አካውንት አላት ቤተክርስቲያን በእነኚህ አራቱም የባንክ አካውንት መታችሁ ዘራችሁን እንድትዘሩ በጌታ በኢየሱስ ክርስቶስም ቃል አውጥቻለሁ ይሄን ታረጋላችሁ እግዚአብሔር አምላክ ተአምራት ያረጋል ኢየሱስ ክርስቶስ ይባርካችሁ ታሪካችሁ ተቀይሯል ጌታን አመስግኑ right now አሁን ጀምሩ በኢየሱስ ስም ይሆንላችኋል ተባረኩ ጌታ ይባርካችሁ ሻሎም ሻሎም